የሁዮ የሁዮ ነው የሁዮ አቤት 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 ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ጄላችሁ የመጣሁት መረጃ በጣም የምንወዳትና የምናከብራት የኢቢኤስ ጋዜጠኛ ሉላ ገዙ ልትሞሸር ነው ማን ነው የሚያገባት ከዚህ ቀደምስ አልተሞሸረችም ወይ መሳይስ ባለሀብቱ ባለቤቷ ማን ነው የሚሉት መረጃዎች ወደ እናንተ የምናደርሰው ይሆናል አብራችሁኝ ቆዩ እንግዲህ ሉላ ግዛው ሞዴልም ነበረች በተለያዩ ሽልማቶችንም አሸንፋለች በነገራችን ላይ በኢቢኤስ ላይ ደግሞ በጣም የሚገርሙ ፕሮግራሞችን የምትሰራ ኢቢኤስ ሆኖ እንዲቆም ካረጉት በጣም ተወዳጅ ኢቢኤስ ጋዜጠኞች ውይ መቅዲም ያለችበት በጣም መቅዲል የለችበት በነገራችን ላይ በጣም ነው የሚደብረው እንደዚሁም ደግሞ የነ መቅዲ ወዳጅ ደግሞ ዋናው ምርጡ ደግሞ ዮናስም ዋው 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 በእውነት እኔ ዮናስን መቅዲን ሉላን ካላዩ ኢቢኤስን ያዩ አይመስለኝም በእውነት ለመናገር እነዚህ ሶስቱን ካላዩ ኢቢኤስን ያዩ አይመስለኝም ስለዚህ ኢቢኤስ ድምቀቶች በጣም እነሱ ናቸው በተለይ ቤተሰብ ሲገናኝ ፋሚሊ ሲገናኝ ሉላ ብትኖ ደስ ይለኛል በቃ ማልቀስ ነው ስሯ ሲገናኝ ማልቀስ ነው በቃ የሰዎች ቁስል የሚሰማት ልጅ በእውነት ከመጡ ሰዎች ሁሉ ከተገናኙ ሰዎች ሁሉ ከፈለጉ ሰዎች ሁሉ እኩል አልቀሳ በቃ ስቅስቅ ብላ በጣም የሚገርም በቃ ሰው ማለት እንደዚህ ነው በነገራችን ላይ ሰው የሰው ቁስል የሚሰማው ሰው የሚሸት ሰው ነው ሰው ማለት በጣም በእውነት ሉላዬ በጣም ነው የምወድሽ እኔ ቤተሰብ ስገናኝ ባይሽ እንደው ስታለቅሽ ራሱ ባይሽ ደስ ይለኛል በቃ የስ በሰው ደስታ በቃ ሰው ሲደሰት የምታለቅስ ሲፈልጉ ሲጨነቁ የምታለቅስ በተለይ ይሄ ምራፍ ምናምን የሚሉት በኑሮ ዝቅተኛ የሆኑ ሰዎችን ታሪክ ስሰማ ውይ አይችልም አይኗ ሁላ ነው የሚቀለው በቃ ውጭ ማለት መጠየቅ ነው የሚያቀታት ዋው ዋው ሰውነሽ ከልቡ ሰውነሽ ላንቺ ሰርግ አይደለም ምንም ነገር ይገባሻልና እናጅባለን እንባርካለን ያው ብዙ ጊዜ ዞላቲው ያልባረከው ኮ ሰርግ አይሆንም ዞላቲው ካልባረከው በሳምንቱ ወይ በወሩ የሚገናኙት ፍርድ ቤት ነው አንተ ሁለት ማማሲያ ወስደሃል እኔ ሁለት ጭልፊያ ወስዳለሁ አንተ ማንኪያ ወስደሃል ምናም በቃ እንደዚህ ያሉ ስለሚጣሉ ዞላቲው ቶሎ ባርክላት የሉላን ተብዬ ጀባ ብለው ነው እኔም እንግዲህ ጀባ ልል የመጣሁት በእውነት ስለዚህ ሉላዬ በጣም የሚገባሽ በጣም ምርጥ ይሁንሽ በእውነት በጣም እንወድሽ በጣም እናከብርሽ የኢቢኤስ ድምቀታችን ነሽና እኔ ከማያቸው ፕሮግራሞች በአጠቃላይ የቴሌቪዥን ጣቢያ ከሚባሉት ውስጥ በምንም ደረጃ በምንም ከኢቢኤስ ውጪ ማየው የለም በእውነት ለመናገር ከኢቢኤስ ውጪ የማየው የለም እና በጣም ፕሮግራማቸው በጣም ምርጥ ነው በጣም ወድላችኋለሁ ሌሎቹ ያው አስቸጋሪ ነው ሌሎቹን እንኳን መናገር በጣም አስቸጋሪ ነው ግን ለኔ አንደኛ ኢቢኤስ ነውና ከዛ ውስጥ ደግሞ ምርጧ ሉላዬ እና መቅዲም በጣም ምርጥ እና ዮናስ ውይ በስማም የሰው ማኛ ለማንኛውም ዛሬ ግን ይሄኛው ሳይሆን ዋናው ቁም ነገራችን አረ ኩሉል ማንኳለሽ አረ ሉላ ማንኳለሽ ሊወስድሽ የተዘጋጀውስ ልጁ ማን ነው ስሙ የሚለውን ፕሮግራም ወደ እናንተ ለማድረስ ነው መሳይ የሚባል እንግዲህ በስራው ታታሪ የሆነ አንድ ሴት ልጅ ያለው ወጣት ነው እንግዲህ አፈሳት አይገልጾም በእውነት አፈሳት አይቁመና አይሰውነት አባ ነገራች ላይ ሞዴልም ስለሆነች ምንም እንትን የለውም በጣም በዛ ላይም ደግሞ ጂም በተደጋጋሚ የተለያዩ ቪዲዮዎችን ያያለው እሷ ላይና ጂምም ትሰራለች ጂም ላይም ትንቀሳቀሳለች ስለዚህ ሰውነቷን ባሪፍ ሁኔታ ነው ያያዘችው በጣም ያምራል ሰውነቷ ሌላው አይወራ እንግዲህ አሁንም መሳይ የሚባል መሳይ ከሚባል ልጅ ጋር ነው ሉላም እንግዲህ የሁለት ልጆች እናት ነች መሳይም ደግሞ ያንድ ሴት ልጅ አባት ነው በጣም እንግዲህ የሚገርም ነው በእውነት የሚገርም ጥምረት የሚገርም ነገር ነው በቅርብ ጊዜ እንደዚሁም ያገባችው አለች ዘቢባ ግርማ እሷም የሚገርም ቀለበት ሽምግልና ለካ የሚገርም ቀለበት የሚገርም ፕሮግራም ነው በመጨረሻ ግን ሰዎች ትንሽ የሚያስጠላ ነገር ተናግሯት በጣም ተናዳ ማህበራዊ ሚዲያ ላይ ስትናገር አይቻታለሁ ዘቢባ በዛም ምክንያት የተለያዩ ሰዎች የተለያዩ ነገሮችን ሲነግሯት በተለይ አንዳንድ ጊዜ በስስ ጎኑ ሰው እንደ እግር ከሌለው ሰው ጋር ስለ እግር አታውራ ይባላል እጅ ለሌለው ሰው ጋር ስለ እጅ አታውራ መናገር የማይችል ሰው የተለያዩ ነገሮች የሚባሉ ነገር አለና አሁን እንትናንም ለማሸግ ዘቢባንም ለማሸማቀቅ የፈለጉት በልጇ ይመስለኛል እንዴት ልጅ እያለሽ ታገባታለህ ምናምን እንግዲህ ልጁን ፈልገውት ይመስለኛል ቲክቶክ የሚባለው ውስጥ ያለው ጦርነት አይደለም የተለያዩ ነገሮች ነው ሰው ሲሞት የሚጨፍሩበት ጣቢያ ነውና በእውነት ስለዚህ እሷንም እንደዚህ ብለዋት ትንሽ እንትን ብለዋት ነበር ያው ድረናል ያም ሆነ ይሄ ተባርኳል ሰርጉ ተባርኳል ዞላ ያልባረከው ዘበረከት የለውም ተብሎ ነበር እንዴት ነው ነገሩ ብዬ ድጋሚ መጣውና
በደንብ ባረኩት አሁን አሪፍ ሁኔታ ነው ያለው በጣም የሚገርም ፍቅር ላይ ነው ያለችው ምንም ቢሆን በቃ የፈለገው ነገር ቢሆን በመካከላቸው ገብቶ የሚበተናቸው ነገር የለም ከኢሱ ጋር የሚገርም ሰርግ ሰሞኑን ይደረጋል አለን አለን ድምጻችንን የሞረድን ነው አሁን ደግሞ የሚገርም ደግሞ ሉላን ምንወዳት ምናከብራትም ደግሞ እንግዲህ ከመሲ ጋር ደግሞ እሱንም ደግሞ የሚገርም ሰርግ አርገን በሚገርም ሁኔታ በሚገርም ቅላጼ ድምጼን ያው ተወዳጅነት ያተረፈ ድምጽ ነው ይሄ ታወቀ ነው አድማጮች የምትመሰክሩት ነገር ነው ይሄ ሩቅ መሄድ ማያስፈልግም ስለኔ ዘፈን ይሄን ዘፈን ቅላጼ ወይ ድምጾቼ ሩቅ መሄድ ማያስፈልግም እዚሁ አድማጮች የሚመሰክሩት ነው አይደለም እንዴ ዋሻው እንዴ አድማጮች እንግዲህ በቅርብ ደግሞ በእውነት በቅርብ ጊዜ ደግሞ አርቲስት መቅደስ ጸጋዬ ሰርፕራይዝ አርጋናለች ዋው የሚገርም ነው የሰው ሁሉ ልፋቱ ሄዶ ልጅ ደግሞ ሰርግ ሲኖር ከሰርግ በኋላ ደግሞ ልጅ ሲኖር ደግሞ ደስ ይላል በእውነት በጣም ሰርፕራይዝ የሷ የሚገርም ሰርፕራይዝ ነው መንታ ልጅ አረገዘች ሳይባል ምን ሳይባል የሚገርም ሰርፕራይዝ በላያችን ላይ አመጣ ከልሳብናለች በእውነት በእውነት ፈጣሪ ያሳድግላት በጣም ወዳት በጣም ማከብራት አርቲስት ነች እሷም ደሞ ሜልየም ደሞ ደርሳለች እኛ ስንቱን እኮ ነውኛ እኮ በቃ ወል በለን እንድራለን እንዶን በላለን ሰርግን በላለን ልደትን በላለን በቃ እኔማ በቃ መመላለስ ሰለቸኝ እኮ ካንዱ ቤት በቃ እዚ ቤት ሰርግ አለ ሲሉ አነፍንፌ ሲሄድ እዚ ቤት ልደት አለ ሲሉ አነፍንፌ ሲሄድ እኔ በቃ የሀዘን ነው የማይመቸኝ በቃ የሀዘን ነገር ነው የማይመቸኝ በቃ ኡፍ ፈጣሪ ያንሳልን ከሀገራችን ላይ በእውነት እኔ የማይመቸኝ ነገር እሱ ነው በቃ ይሄ ሰው ሞተ እዚህ ቦታ ተደመሰሱ ወንድሙን እዚህ ቦታ በቃ ያ ነው በቃ ሰርግ በቃ ሰርግማ ሰርግ ነው የእኔ ሰርግማ ሉልዬ በዚህ አጋጣሚ ያንቺን ሰርግ እንደዚህ አጅቤ እኔ ሰርግ ላይ ከቀርሽ በእውነት ቀየምሻለሁ ሉላ ቀየምሻለሁ የእኔም ሰርግ በጣም በሚገርም ሁኔታ አለች አንድ ቦታ ተመጣጣለች መውጣቱ አይቀርም አለች አንድ ቦታ በሚገርም ሁኔታ ይደረጋል ሰብስክራይብ ያደረገ ሰው አንድ ሰው ቢቀር ያው ከዚህ ቀደም ተናግሬ ያለው የምትቀያየሙት ከኔ ጋር ነው ከማንም ጋር አይደለም ከሙሽሪት ጋር አይደለም ግንኙነታችሁ ከኔ ጋር ስለሆነ ድረስ ከኔ ጋር ነው የምትቀያየሙት ስለዚህ የሚገርም ሰርግ ተደርጎ ይበላል ማለት ነው ይበላል ይጨፈራል ይቀወጣል ሉላዬ በእውነት የተባረከ ሰርግ እንዲሆንልሽ መልካም ነገር እንዲሆንልሽ እመኝልሻለሁ በጣም ከመወዳቸው በጣም ከማከብራቸው ምርጧ የኤቢኤስ ድምቀቶች አንቺ ነሽና ያንቺንም ደግሞ እንግዲህ ደስታ እናያለን ማለት ነው የዘቢባን አይተናል በጣም ብዙ ግን እንደምንደራቸው ገና ብዙዎች አሉ ስሙ ጠፋኝ እዚህ እዛው ኤቢኤስ ላይ የሚሰራው ከነ ዮናስ አይደለም ስሙ ማን ነው በእናታችሁ ከነ ዮነ ይጋ አብሮ የሚሰራው ወንዱ ልጅ እሱም ራሱ የሱን ሰርግ ደግሞ በቅርቡ ይመጣል አንድ ልጅ እንዳጨሰምቻለሁ እሱንም በቅርቡ ማሳውቃችሁ አይሆናል ብዙ ጊዜ እዛ ላይ ያነሱታል አንተ እኮ ባለትዳር አለህ አንተ ማግባት አለብህ ምናምን ሲሉ ሰማለሁ ብዙ ጊዜ በዛው በኤቢኤስ ላይና አሁን የሱም ሰርግ ሰሞኑን እንዳለ ወሬዎች ደርሰውኛል እስቲ ማነች ምንድነች የሚለውን አጣርቼ እሱንም ይዤ መጣው ይሆናል ሉልዬ የተባረከ ሰርግ ይሁን ይችላል ስለተከታተላችሁ ስለሁሉም ነገር በጣም አመሰግናለሁ መልካም ቆይታ ባይ ባይ አለገና የዞልዬ ያያዞላ ያያዞላ ያያዞላ